ኢየሱስም ከዛ እንደሄደ ሁለት አይነ ስውሮች እንዲህ በማለት እየጮሁ ተከተሉት፣ የዳዊት ልጅ ሆይ ማረን። አይነ ስውሮቹም ኢየሱስ ወደ ገባበት ቤት ተከትለው ገቡ። ኢየሱስም እንዲህ ስል ጠየቃቸው፣ አይናችሁን ላበራላችሁ እንደምችል ታምናላችሁ? እነርሱም እንዲህ ብለው መለሱለት፣ አዎን ጌታ ሆይ። ከዚያም ኢየሱስ አይናቸው እንዳሰ እንዲህ አላቸው፣ እንደ እምነታችሁ ይሁንላችሁ። አይናቸውም በራ። ኢየሱስም አጥብቆ አስጠነቀቃቸው፣ ይህን ማንም እንዳያውቅ። እነርሱ ግን ወጥተው በአካባቢው ሁሉ ስለ ኢየሱስ አወሩ። ከዚያም ሲወጡ በጋኔን የተያዘ ዲዳ ሰው ወደ እርሱ አመጡ። ጋኔኑ ከወጣለት በኋላ ዲዳው መናገር ጀመረ። ሕዝቡም ተደንቀው እንዲህ አሉ፣ እንዲህ ያለ ነገር በእስራኤል ምድር ታይቶ አያውቅም። ፈሪሳውያን ግን እንዲህ አሉ፣ አጋንንትን የሚያወጣው በአጋንንት አለቃ ነው።